እስኪ አንዴ ነይ። አውልሽ እንሰቱን እኮ እኔ ከዛሬ ነገ ይሻላል ሲል እየጠለገ ነው። አይተሽዋል እንዴ? አይቼዋለሁ። አሁን አብረን እንትን እንስራ መፍትሄ እንፈልግ። እሺ አብረን እንሂድ። ይኸውልሽ እኮ ፊት እንዳልኩሽም አሁን ብዙዎቹ እንትን የሚሉት ልክ እንደዚህኛው ነው። አሁን እስከ ላይ ሊወጣበት ነው። ሌሎቹም በተመሳሳይ አሉ። አንቺ ከዚህ ውጭ እንግዲህ ምን አክል አይተሻል? እኔ በብዛት ነው ያየሁት። ብዙ ነው ያየሁት። ትንሾችም አሉ፣ ትልቆችም አሉ። መፍትሄ እንፈልግለትና እንስራ። ይኸውልሽ አሁን ያለን መፍትሄ ምን መሰለሽ? ትልቆቹ እንደ ሁኔታው ከዚህ ከእንሰቱ ውስጥ በሌላ እንሰት ከማስተላለፉ በፊት እያስወገን ውጭ አውጥተን እንቅበራቸው። ሌላ አማራጭ የለው። አቤት አቤት። አዎ ደህና አደርሽ ወይ? እንደምን አደርሽ? አዎ ደህና አደርሽ። ያው ከላይ ጀምሬ እየተጣራሁ ነበር የመጣሁት። ያው የላችሁም ጓሮ ትኖራላችሁ ብዬ ነው የመጣሁት። ያው እንግዲህ ከላይ ጀምሬ ስመለከታዩ እንሰታችሁ በጣም የእንሰት አጠውልግ በሽታ ገብቷል እና አሁን ስለዚህ ያው አሁንም ቢሆን አሁን እናንተ እያያችሁት ይመስለኛል ይህ እንሰት በጣም ተጎድቷል። ያው አሁን እንደምታዩት ቅጠሉ ያው ጥቁር እየሆነ ያው እንትን እያለ ነው፣ ወደ ታይ እየዘመመ ነው። ያው ከታች ደግሞ ያው ሊወድቅ እንትን ብሏል፣ አዘን ብሏል። ስለዚህ አሁን እናንተ ምን ውሳኔ ላይ ነው ያላችሁ? ዛሬ እያያችሁት ይመስለኛል። በየቀኑ እኮ ሌላ በአዲስ ሌሎችን ስለሚይዛቸው ባለፈው በነገርሽን መሰረት እንግዲህ ዛሬ የአቅማችንን እናስወግድ ነው የተነሳ ነው። እንሰቱ ስለተጎዳ ላግዘው ብዬ አሁን እሱ ሲመጣ እኔ አብሬ ይመጣው። እንግዲህ አንቺ ከመጣሽ አይቀርማ ጉድጓድም አዘጋጅቻለሁ፣ እቃዎችም አለኝ። እንደሚሆን አብረን እናድርግ። እሺ አሁን እቃዎችንም ካዘጋጀ እንትኑን ጉድጓዱንም ካዘጋጀ አሁን ከዚህ የባሰበት እንሰት እንፈልግና ያው በጣም የባሰበትን አይተን እንየውና እንቀብረዋለን ማለት ነው። ያው መሳሪያም አዘጋጅተሃል ጉድጓድም አዘጋጅቻለሁ ብላል። ስለዚህ አሁን ከዚህ የባሰበት እንሰት እናስሰውና ሁሉንም የባሰበት ካለ ወደዛ ወስደን አንድ ላይ እንቀብረዋለን ማለት ነው። ጥሩ ነው። እዚህ አግኝተናል። ያው ትንሽ በጣም የተጎዳ እንሰት አግኝተናል። ስለዚህ አሁን ይችን መቅበር አለብን። ግን መጀመሪያ አሁን የእናንተ ጓሮ በጣም በአብዛኛው ሳየው ከላይም ጀምሬ ያው ሲመለከት ብዙ ስርፋ ምልክት ያሳየበታል። ያው እናንተ መጀመሪያ ላይ ነበር አንድ እንሰት እንደያዘው ነበር ሳይስፋፋ እንትን ማለት ያለባችሁ፣ ወይ ለባለሙያ ማማከር ነበረባችሁ። ካለበለዚያም ያው ባህላዊ ነገር መጠቀም ነበረባችሁ። ይኸውልሽ በእርግጥ እኮ እንዳልሽውም በአንድ ጊዜ ሁሉም ስለማይጀምረው እኔ ከዛሬ ነገ ይሻላል ወይም ደግሞ ሌላ ነገር ነው እያልኩ ነው እስካሁን የተዘናጋሁት። ለብዙዎቹ መዛመት ምክንያት የሆነው በዛ አንጻር ነው። አንቺ ከመጣሽማ ጥሩ ነው። ከነገ ነገ ይሻላል ብዬ ምንም አንተን አላገኘሁለትም ነበር። አሁን አንቺ ከመጣሽማ መፍትሄ እናደርጋለን። ጋይ ዘለቀ፣ ያው በዛሬው ዕለት ያው እናንተ ሁለታችሁ ሁላ ተጋግዛችሁ ያው ጓሯችን ገብተን እንሰቱን በሽታውን አይታችኋል። ጓሯችሁ ገብታችሁ እየዳሰሳችሁ ያው የሆነ እንትን ነገር መፍትሄ ለመፈለግ ገብታችሁ ያው መሳሪያ ማዘጋጅታችኋል፣ ያው ጉድጓድ ማዘጋጅታችኋል። ያው አንድ ላይ መስራታችሁ አንድ ሰው አይደክምም። ሁለታችሁም ጥረት አድርጋችሁ ሁለታችሁ የሰራችሁ ስራ ጥሩ ውጤት ያመጣል ማለት ነው። ስለዚህ አሁን በሌላው የግብርና ስራም ተጋግዞ መስራት ጥሩ ነገር ነው። ስለዚህ አሁን እናንተ ያደረጋችሁ ነገር በጣም ጥሩ ነገር ነው። ሁለታችሁም ተጋግዛችሁ እንዴት እናድርግ የሚል መፍትሄ ስለፈለጋቸው ያው ጥሩ ነገር ነው። ያው ስለዚህ አሁን ሁለታችሁም እየተጋገዝ ቀጣይ እንሰራዋለን ማለት ነው። ይኸውልሽ በዚህ አጋጣሚ እንኳን አንቺ መጣሽልን፣ እኛ ለዚህ በሽታ ቀርቶ ለሌላም ግብርና ስራ በመተጋገዝ እንጂ አብረን በመስራት እንጂ ለብቻዬ ሰርቼም አላቅም። ብዙ ድካሜም ደግሞ እሷ ከጎን እየሆነች እየቀነሰችልኝ ነው። ሌላም ስራ ከሆነ ከጎን እሰራለሁ፣ እሱ ሲደክም እኔ እሰራለሁ። አብረን ነው የምንሰራው።
ሌላም ጊዜ እሺ። አሁን ያው ወደ ከመቅበራችን በፊት መጀመሪያ የእንሰት አጠውልግ በሽታ መሆኑን አውቀናል። ያወቅንም በምክንያት አንደኛ ይሄው ቁጣሉ እየወረደ ነው፣ ጥቁር ጥቁር እየሆነ እየወረደ ነው። አንደኛ ሳይወርድ ጥቁር ቁጥጥ እንትኑ ቁጣሉ እንደዚህ ጥቁር ይሆናል። በሁለተኛ ደረጃ ያዘነብላል። በሶስተኛ ደረጃ ደግሞ ያው ከስር ያው እዚህ ላይ ያው ባይኖር ምልክቱ ከስር እንትን ይላል፣ ይቆረጥና ይወድቃል። ስለዚህ አሁን እነዚህ ምልክቶች አይተናል ማለት ነው። ያው የእንሰት አጠውልግ በሽታ ነው። ስለዚህ አሁን በዋናነት ወዴት ነው የምንሄደው? የእንሰት አጠውልግ በሽታ መሆኑን ከአወቅን በኋላ ወደ መከላከያው ማለት ነው። መከላከያው ደግሞ ምንድን ነው? በአንደኛ ደረጃ ያው እናንተም ጉድጓድ እንዳዘጋጃችሁት መሳሪያም እንዳዘጋጃችሁት በአንደኛ ደረጃ መጀመሪያ እንሰቱን ከመቅበራችን በፊት ቅደም ተከተል አለው። የመጀመሪያ ቅደም ተከተል ወደ ሌላ እንሰት ወደዛም ሆነ ወደዚህም ሆነ ወደዛም እንዳይጋባ መጀመሪያ ቅጠሉን በስነ ስርዓት እቅፍ እናደርግና ይታሰራል። ከዛ ከታሰረ በኋላ ደግሞ ከስር ቀስ ብለን በገሶ እንትንለዋለን እንቆፍረዋለን። ከዛ ከቆፈርን በኋላ ደግሞ ያው እንትን ባሬላ ነገር እናመጣና እስከ እንትኑ ካፈሩ ጀምሮ ቀስ አድርገን ብድግ አድርገን ወደ ሌላ እንዳይበታተድብን፣ ከተበታተነ ደግሞ ያው ወደ ሌላው እንዳይዛመትብን ቀስ ብለን እናስቀምጠዋለን ማለት ነው። ባሬላው ላይ ከአስቀመጥን በኋላ ደግሞ ስናጓጓዝ ቀስ ብለን ወደ እና ወዲህ እንዳይበተንብን ባሬላው ላይ አስቀምጠን ወደ ተቆፈረው ቦታ ወደምንቀብርበት ቦታ ቀስ አድርገን እንትን እንለዋለን ማለት ነው፣ እናጓጉዘዋለን ማለት ነው። ከዛ ከተጓጓዘ በኋላ ደግሞ ተቆፈረበት ቦታ ወስደነዋል። ከዛ ቀስ ብለን እየቆራረጥን እናስገባዋለን። ካስገባን በኋላ ደግሞ እንደፍነዋለን። ትክክል መደፈን መቻል አለበት። ቅሪት አካላቶች ወደ ውጭ መኖር የለባቸውም። ሁሎችም ተለቃቅመው መግባት አለባቸው። ከዛ ከገቡ በኋላ እንደፍነዋለን። ከደፈን በኋላ ደግሞ የተጠቀምንባቸው መሳሪያዎች እንደ ገሶ፣ እንደ ማጭድ፣ እንደ አካፋ ያሉትን ተመልሰን መጠን ይች እንሰት የወጣችበት ቦታ ያንን እዛ ውስጥ እናቃጥለዋለን። ስናቃጥል እዚህም አሁንም ቢሆን በወጣው ላይ ቅሪት አካሎች መኖር የለባቸውም። ባክቴሪያዎችም እንዲቃጠሉ አብረን እሱንም እያገለባበጥን በማቃጠል ይህን ቦታውንም በማቃጠል አንድ ላይ ሁሉም መቃጠል አለበት ማለት ነው። ስለዚህ አሁን ይሄ መቃጠል ያለበት ቦታ መሳሪያውም መቃጠል ያለበት በንክኪ ስለሚተላለፍ ማለት ነው። አንዱን እንሰት አሁን ይህንን በሽታ የያዘውን እንሰት ከቆፈርንበት ሌላ ቦታ ላይ አሁን ማጭድን ብናጭድበት ስለሚተላለፍ ማለት ነው። ስለዚህ ያው እንደዛ ማድረግ አለብን። ወደ ሌላው እንሰት እንዳይዛመትብን በጥንቃቄ መሳሪያ መዋስ የለብንም። ያለንም እያቃጠልን መጠቀም መቻል አለብን ማለት ነው። ይኸውልሽ እንግዲህ አንቺ ባትመጪ ብዙ እንቸገር ነበር። አሁን ቀደም ተከተሉ አንቺ ስለነገርሽን ከፍተኛ እገዛ ነው ያለው። እንግዲህ እንጀምረው። እኔም ልጀምር? አዎ፣ ያው ሁላችንም በመተባበር ሁላችንም እሺ። አሁን እንደዚህ ከተቀለለ በኋላ ያው የሚጠቀለለው ወደ ሌላ እንሰት እንዳይዛመትብን ማለት ነው። ስለዚህ አሁን ጋዝ ዘለቀ ዙሪያውን ትቆፍረዋለህ ማለት ነው። ያው ስቆፍርም አፈሩን ወደ ሌላ ማራቅ የለብህም፣ እዚሁ ላይ እንዲቃጠል ተሰብስቦ ጠጋ ጠጋ አድርገህ አስቀምጠው። ቀረን ባሬላው መጥቶ ቀስ አድርገን ከታች ሳናዝረከርክ ባሬላው ላይ ያስቀምጠን ማጓጓዝ ነው ማለት ነው። ያው አሁን ወደዚህ እንዳይዝረከረቅ ቀስ አድርገን ያው እንዳለ የተቆረጠውን ይገባል ማለት ነው። ስለዚህ አሁን ይሄ ጆንያውም ስለሚያስተላልፍ በንክኪ ስለሚያስተላልፍ ጆንያውም አብሮ መቀበር መቻል አለበት ማለት ነው።
ያው አሁንም ሌላ አንሳትን ቢከሰት ሌላ ጉድጓድ በማዘጋጀት አሁንኛ ያዘጋጀ ነው ላንድ ለማሳየት ላንድ አንሳት ያው ትንሽ ጉድጓድ ነው ለሌላው አሁን ለተከሰተው እንትን ሌላ ተከሰተባችሁ ሰፋ ያለ ጉድጓድ ታዘጋጁና እንዳትደክሙ ባንድ ላይ ሁሉንም ቀሳርጋችሁ ባያችሁት ቀደም ተከተል መሰረት ያው ቆፍራችሁ ተቀብሩታላችሁ ማለት ነው እንግዲህ በዛሬው ዕለት መቼም አንቺም መተሽ እንደዚህ ባሳየሽን መልክ በእርግጥ ሌላ ያለ እንትን ያልተነኩትን ለማዳን በሽታ ያዛቸውን ለማዳን ብዙ አይነት ተጠቀሙ ብለሽናል እንጠቀማለን ጥሩ ትምርት አግኝተናል ስለዚህ ያው አፈር መልበስ ላለበት ያው ቁሪታ ካላቱን ሁሉ አስገብተናል አፈር መልበስ ላለበት አሁን ጋሽ ዘለቀ አፈር ይሄንን መሙላት አለብን ማለት ነው እንሞላዋለን እሺ አሁን ያው እዚህ ያለውን ነገር ያው ጨርሰናል ላፈሩም ለብሶ አልቋል ያው አሁን በቀጣይ ምንድነው ማረገው ምናረገው ያው የተጠቀምንበትን ማጭጁንም አካፋውንም ገሶውንም ይዘን ወስደን እንሳት ያወጣንበት መጀመሪያ ያወጣንበት ቦታ ያንን ወስደን መሳሪያውንም እንለበልባለን ያንን ቦታውንም እናቃጥለዋለን ማለት ነው አሁን ወደዛ ነው የምንሄደው ማለት ነው ያው አሁን ወደ ተነቀለበት ቦታ ሄደን ይሄን መሳሪያውን እንለበልባለን ባክቴሪያዎችንም እንዲወገዱ እናቃጥላለን ማለት ነው። እሺ አሁን ያው ቦታውንም ያው የሳቱን አየይዘናል አሁን ሁላችሁም ያዛችሁት መሳሪያ ያው ያገላበጥን ደን አርገን እንትመለብለባለን ማለት ነው። ያው ባክቴሪያዎችም እንዲወገዱ ታችኛው ጉድጓድ ያጣንለትን ጉድጓድ እንትና አቃጠላለበት ማለት ነው። ታያችሁትም ያው ሌላ በሽታም ተተከሰተ ያው ባየነው ቀደም ተከተል መሰረት ተተገብራላችሁ። ያው እኔም ያው ስለጨረስና አሁን ሌላ ለማ ቡድን ላይ ሌላ አርሶ አደር ስለቀጠርኩኝ አሁን ሰዓቱም እየረፈደ ስለሆነ ያው ወደዛ ልሄድ ነው ማለት ነው። እሺ እንግዲህ እናመሰግናለን በተግባር ስላሳየሽን ለወደፊቱም ያሉትን ካለ በዚህ አይነት እንጠቀማለን። አስፈላጊም ነገር ካለ እንጠይቅሻለን እናመሰግናለን እድሜ ይስጥሽ አንቺ መተሽ ስላሳየሽኝ እኔም ከዚህ በኋላ ጀምራለሁ የቢያለው ችግር መጥቼ እጠይቅሻለሁ እሺ በቃ አሁን ወደዛ እየሄድኩ ነው በቃ ሰላሙን እሺ እድሜ ይስጥሽ እሷም ያሳየሽኝ ካብ በሙሉ አፈሩ እንዳለ መቃጠል አለበት ስለላለች በሙሉ መቃጠል አለበት እሺ አሁን ወደፊትም እንደዚህ ነው የምናደርገው እንደምን ቆያችሁ አርሶ አደራችን ያው በዛሬው ለት ያየነው የእንሰት አጠውልግ በሽታ በባህላዊ መንገድ እንዴት እንደሚወገር ነው ያው አወጋገዳችንም ያው በመጀመሪያ የእንሰት አጠውልግ በሽታ መሆኑን ያው ጓራችን ገብተን መለየት ነው ከለየን በኋላ ያው ጉድጓድ ማዘጋጀት ነው ያው ጉድጓድ ካዘጋጀን በኋላ ደግሞ የመሳሪያዎቹን ያው እንደገሶ እንዳካፋና እንደማጭድ ያሉትን እናዘጋጃለን ካዘጋጀን በኋላ ደግሞ የእንሰት አጠውልግ ያዛትን እንሰት እንሄድና ከዛ በኋላ ከአየናት በኋላ ጥቅልል አርገን ወደ ሌላ እንዳይዛመትብን እናስረዋለን ከአሰርን በኋላ ደግሞ ሳናንጠባጥብ ከታች በገሶ ይቆፈራል ቀስ አርጎ አፈሩ ወደ ሌላ እንዳይሄድ ቀስ አርገን በዛው ባጠገቡ ተመልሶ ስለሚገባ ቀስ አርገን አጠገቡ ላይ እናስቀምጣለን ከዛ ከተቆፈረ በኋላ ያው እንትኑ ባሬላ እና አጠገቡ እናስቀምጥና ያው ባሬላውም እንትን ማለት ያለበት ማያንጠባጥም ማያፈስም ሆነ አለበት ከዛ በኋላ ቀስ አርገን ሳይንጠባጥ ወደ ባሬላው እናስቀምጣለን ከባሬላ ካስቀመጥን በኋላ ደግሞ አዘጋጀነው ጉድጓድ ላይ ወስደን ቀስ አርገን አስቀምጠን ያው እንከተዋለን ከከተትን በኋላ ደግሞ ቀስ አድርገን ሁሉም ስትሬት መሞላት መቻል አለበት ያው ከሞላ በኋላ ደግሞ የተጠቀምንባቸው መሳሪያዎች ሰብስበን መጀመሪያ ላይ በእንሰት የተጠቃቸዋ እንትን እንሰት የተጠቃቸዋ ቦታ እንሄድና አወጣናት ቦታ ላይ ሄደን ቀስ አርገን እሳት እናቀጣጥልና የተጠቀምንባቸው መሳሪያዎች እዛው ውስጥ ቀስ አርገን ያጋላበጥን በደንብ ባክቴሪያዎች እንዲቃጠሉና እንዲወገዱ ቀስ እንትን ብለን እናቃጥለዋለን ያው መሳሪያውንም ቀስ አርገን እዛው ላይ መለብለብ አለበት መሬቱም ይወጣበት መሬት ባክቴሪያዎች ወደ ሌላ እንዳያዛምቱብን ደን አርገን መለምለምና ማቃጠል መቻል አለብን ያው አርሶ አደሮቻችን ዛሬ ያየነው ያው ይሄን ነው ለሌላ